በኢትዮጵያ በፍቃድ ገብተው የመኖሪያ ጊዜያቸው ያበቃ እንዲሁም ያለፍቃድ ፍቃድ ገብተው የኖሩ የሚገኙ የውጭ ሀገር ዜጎች ዳግም ምዝገባ ማድረግ ይገባቸዋል ሲል የኢሚግሬሽንና ዜግነት አገልግሎት አስታውቋል የአገልግሎቱ በተለያዩ የቪዛ አይነቶች ወደ ኢትዮጵያ ይገቡና ቪዛቸው የሚጸናበትና የመኖሪያ ፍቃዳቸው የሚቆይበት ጊዜ ያለፈበት እንዲሁም ምንም አይነት ቪዛም ሆነ የመኖሪያ ፍቃድ የሌላቸው ብሎም በስደተኝነት ፍቃድ የሚሆን ያለ በአዲስ አበባ ና በዙሪያዋ በሚገኙ ከተሞች የሚኖሩ የውጭ ሀገር ዜጎች ከሀምሌ 11 እስከ 25 ቀን 2014 ዓ ም ድረስ ምዝገባ ማካሄድ አለባቸው ብሏል የምዝገባ ቦታዎቹም በአዲስ አበባ በሁሉም የወረዳ ወሳኝ ኩነት ምዝገባ ጽፈት ቤቶች ና ፒያሳ በሚገኘው የኢሚግሬሽን ና ዜግነት አገልግሎት ቅርንጫፍ ጽፈት ቤት ሲሆን በፊንፊኔ ዙሪያ የኦሮሚያ ልዩ ዞን ከተሞች እንዲሁም በቢሾፍቱ ከተማ ወሳኝ ኩነት ምዝገባ ጽፈት ቤቶች መሆኑን ተናግሯል በተጨማሪ የውጭ ሀገር ዜጎችን በመቅጠር የምታሰሩ በቤታችሁ ያከራያችሁ ወይም በጥገኝነት የምታኖሩ ግለሰቦች በተሰጠው የጊዜ ገደብ መመዝገባቸውንና የምዝገባ ማረጋገጫ መውሰዳቸውን ማረጋገጥ ይገባችኋል ተብላችኋል የየካ ክፍለ ከተማ አስተዳደር 312 ለሚሆኑ የማህበረሰብ ክፍሎች የቤት እደሳትን ማከናወኑን አስታወቀ ክፍለ ከተማው ይህንን ያስታወቀው ባለፉት ሁለት ወራት ያከናወናቸውን ተግባራት ለአዲስ አበባ ከተማ ምክር ቤት አባላት ባስጎበኘበት ወቅት ነው ከዚህ ባሻገር ክፍለ ከተማው ለመገንባት ካቀዳቸው የዳቦ ፋብሪካዎች መካከል ሁለቱን ማጠናቀቁን የገለጸ ሲሆን አንደኛው የዳቦ ፋብሪካ ወደ ምርት መግባቱንም ጨምሮ ገልጿል በሌላ በኩል የስራ ቦታን ከማስዋብና ለተገልጋይም ሆነ ለአገልግሎት ሰጪዎች ምቹ ከማድረግ አኳያ በቴክኖሎጂ የተደገፈ አገልግሎት መስጠት መጀመሩን እንዲሁም የተቋማቱን የውስጥ ዲዛይን ሳቢ ለማድረግ ግንባታ እያከናወነ መሆኑን አስታውቋል ክፍለ ከተማው የኑሮ ውድነትን ለማረጋጋት ያስችል ዘንድ ከዚህ ቀደም አንድ ቦታ ብቻ የነበረውን የእሁድ ገበያን ወደ 17 የተለያዩ ስፍራዎች ማሳደግ መቻሉን ያስታወቀ ሲሆን አክሎም የተለያዩ ነጋዴዎች ላይ ከፍተኛ ቁጥጥር በማድረግ ዋጋን ለማረጋጋት እየሞከረ መሆኑን ገልጿል በቀጣይ የአንድ ወንጀል ነክ ዜና እናጋራችሁ ከ13 ዓመታት በፊት በካሚላት ማዕዲ ላይ አሲድ ደፍቶ የግድያ ሙከራ ወንጀል በመፈጸም የሞት ፍርድ ተፈርዶበት በማረሚያ ለ12 ዓመታት ቆይቶ በምህረት የተፈታው ደምሰው ዘሬውን የማን የተባለው ግለሰብ አሁን ደግሞ ከ30 በላይ ሴቶችን ገንዘብ በማጭበርበር ወንጀል ተከሶ በፖሊስ ቁጥጥር ስር ስለመዋሉ ተሰምቷል አሲድ በመድፋቱ በጥር 21 ቀን 20 ዓ ም በተከሰሰበት የግድያ ሙከራ ወንጀል በፌዴራል ከፍተኛ ፍርድ ቤት የሞት ቅጣት ተላልፎበት የነበረው ይህ ግለሰብ በወቅቱ ቅጣቱ ወደ ዕድሜ ልክ ስር

ማረሚያ ቤት ቢወርድም ከ12 ዓመት ከ7 ወራት እንደታሰረ እስራቱን ሳይጨርስ በይቅርታ ስለመለቀቁ ነው የተነገረው ታዲያ ተጠርጣሪው በተለያዩ ወንጀሎች ተከሶ ድጋሚ ታስሮ ስለመለቀቁም የፌዴራል ፖሊስ ምርመራ እንደሚያመለክት የተገለጸ ሲሆን አሁን ላይ ከ30 በላይ ሴቶችን ገንዘብ በማጭበርበር ወንጀል ተከሶ በፖሊስ ቁጥጥር ስር ውሏል ተብሏል ተጠርጣሪው በእስር ቤት እያለና ና ከዚያ ከወጣ በኋላም በርካታ ሴቶችን በማታለል በርካታ የማጭበርበር ወንጀሎችን መፈጸሙን የፌዴራል ፖሊስ የወንጀል ምርመራ ጠቅላይ መምሪያ ያስታወቀ። ሲሆን ሲሆን በዚህ ተጠርጣሪ የወንጀል ድርጊት በፍትህ ተቋማት የሚያገለግሉ ጥቂት ግለሰቦች በተባባሪነት ስለመሳተፋቸው ና በአሁኑ ወቅት ግለሰቡ ከነግብራበሮቹ በቁጥጥር ስር ውሎ ምርመራ እየተካሄደበት ስለመሆኑ የዘገበው ኢቢሲ ነው